بادي ساوات مرتبيتوش لا يه أرومي مزمورنا سندق ألاما ماوزا غبونغ أدلوال كانت بوادان چابيبي ملاشا چوبزو چنبياس قد أمتنان تيه كتموان نواروش توكاوش سبسباو ماست أنجك أساتوال يمنغست مجنان يبزوان كفتن يشفان بسدود بزي سبسباو لكانت بوايق أربوط إياك يوچنا يه كانت بوانك أفت أنال ملاش بقويتا چند سمتالاچو يو لغاول كيتندك أدلانو يه أرومي عيز أد تاهايلي مراول بتوالي لت بزيدك أد كهولت موغنو چي بركاتا سوو چيوتي يالفنو كسفراو درسن مرجال ناقرا چوالن يه أمارا بيراونك ناك إي أبن أدس مغلج أو دوتوال بمغلج أو يه أرومي عكليل باندرانا مزمورن بادي ساوات مرتبهدوش لما زمري مدرقون كسك آسين دي قومت أيقوال يه مغلج أون ملوك ألنا سما چوالن يه بين شانقول هزبنز آنتنك ناك إي بيهنن كاكليلو منغستگار إرق أمارا بتسامتوال يه زينا چنا کالنو ایتوپیا چاینا لذت انجال دگو هاگراتی سد اچون یک ارد نز آدل به سند مزگیت مکنات ادلو الفاتال بی بالم یمی ملکت و منگست مزرابیت سندونا مالتنال یه دلو تدک امی مونا چنا ایک ارم بلوال بگویتا چن تادم دو تالا چو کسامونو بزگو علاونا گبر منفس کردوس گدام یت فت ارو من نبر گدامو اهون بمن هونی تالا یک گنیال یمی لون نان سالن دین استل نرماش تمل کچو چاچن دم گویتا چوال ایتیو امپاکت نو یترگا گدونا وقت ቻናላችንን ላይክ ሼር ሰብስክራይብ በማድረግ ቤተሰባችን ሁኑ። የወለጋውልቂት እንደቀጠለ መሆኑን ምንጮቻችን ነግረውናል። ኗሮቹ እንደሚሉት የኦሮሚያ ልዩ ኃይል በበርካታ መኪኖች እየመጡ በአማራ ተወላጅ ኗሮች ላይ ጥቃት ያደረሱ ይገኛሉ። ጥቃቱ ከተናንት ታህሳስ 2015 ዓ.ም ተመረጀ ጀምሮ ወደ ተለያዩ አጎራባች ወረዳዎች ተዛምቷል። የጥቃቱን ፈጻሚዎች የኦሮሚያ ልዩ ኃይል አባላት መሆናቸውን በመናወቃቹ ስንል የጠየቅናቸው ማኞቻችን ኗሪው ራሱን ለመከላከል በሚያደርገው ጥረት ውስጥ የተማረኩ ተዋጊዎች ነበሩ። እነርሱ የነገሩን በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ እንደሚመሩና እኛን የመግደልና የማፈናቀል ተልእኮ እንደተሰጣቸው ነግረውናል ሲሉ መልሰውልናል። በአካባቢው የሀገር መከላከያ ሰራዊት ቢሰማራም እነዚህ የኦሮሚያ ልዩ ኃይል አባላት ናቸው የተባሉ ተዋጊዎች በመከላከያ ላይም ጥቃት ለመፈጸም እየሞከሩ መሆኑንና በየጊዜው ኃይል የሚጨመርላቸው በመሆኑ ለመከላከያም ስጋት ናቸው ሲሉ የመረጃ ምንጮቻችን ነግረውናል። መንግስት በአሁኑ ሰዓት ከወለጋው ልቂት ይልቅ ትኩረቱን በአዲስ አበባ ትምህርት ቤቶች እየተሰሙ ያሉ ተቃውሞዎች ላይ ትኩረቱን ያደረገ ይመስላል። በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ተከስቶ የነበረው የጸጥታ ችግር ለጊዜው መቀረፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታውቃለች። ቅዳሜ ታህሳስ 2015 ዓ.ም ታጣቂዎች ወደ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ገብተው እንደነበር ይታወቃል። የገዳሙ አበምኔት መምህር አባ ገብረ ህይወት የተከሰተውን ክስተት በተመለከተ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በሰጡት ቃል ታጣቂዎች የገዳሙን መነኮሳት የሞባይል ስልኮች የጥበቃ መሳሪያዎችና 3 መነኮሳትን አርብሮ ወደ ተባለ ቦታ ከወሰዱ በኋላ በሰላም ደለቀቋቸውና የወሰዱትን ንብረት መመለሳቸውን ገልጸዋል። ታጣቂዎቹ የመንግስት ተቃዋሚዎች ይሆናሉ የሚል ግምት እንዳላቸው የገለጹት አበምኔቱ በገዳሙ በአሁኑ ሰዓት ሰላማዊ እንቅስቃሴ መቀጠሉን ገልጸዋል። የቤንሻንጉል ህዝብ ነጻነት ንቅናቄ በህነን ታጣቂ ቡድን ከቤንሻንጉል ጉሙዝ ክልል መንግስት ጋር የሰላም ስምምነት መፈራረሙና ወደ ሀገር መግባቱን ክልሉ አስታውቋል። የቤህነን ታጣቂ ቡድንና የቤንሻንጉል ጉሙዝ ክልል መንግስት የሰላም ስምምነት ላይ የደረሱት በሱዳን ካርቱም መሆኑ የተገለጸ ሲሆን በዚህም ቡድኑ የሰላም አማራጮችን በመከተል ወደ ክልሉ ተመልሷል ተብሏል። በሰላም ስምምነቱ መሰረት የቡድኑ አባላት ትጥቃቸውን ፈተው ታድሶ በመውሰድ በክልሉ የሰላምና የልማት ስራዎች ላይ እንደሚሰማሩ ክልሉ ገልጿል። የኢትዮጵያ ምርቶች ከቀረጥ ነጻ ወደ ቻይና ገበያ እንዲገቡ መፈቀዱ ተገለጸ። የቻይና መንግስት የኢትዮጵያ ምርቶች ከቀረጥ ነጻ ወደ ቻይና ገበያ እንዲገቡ መፈቀዱን የንግድና ቀጠናዊ ትስስር ሚኒስቴርን ጠቅሶ ፋና ዘግቧል። በአጠቃላይ ንግድ ከሚነገድባቸው 6422 ምርቶች ውስጥ 1644 ምርቶች ከቀረጥና ኮታ ነጻ ማስገባት እንደሚቻል ተገልጿል። ኢትዮጵያ አስፈላጊውን ሰነድ ባለማሟላቷ ምክንያት እድሉን አጣዋለች በሚል ሪፖርተር ዘገባ አውጥቶ እንደነበር ይታወሳል። ይህን ሪፖርት የንግድና ቀጠናዊ ስስር ሚኒስቴር አስተባብሏል። በዚህም የቻይና መንግስት በኢትዮጵያ ላይ የሚጥለው ምንም አይነት ግዴታ አይኖርም ተብሏል።
ከንቲባ አዳነች አቤቤ የተማሪዎችን ተቃውሞ አስመልክቶ ድጋሚ ማስጠንቀቂያ ሰጡ። ከኦሮሚያ ባንዲራና መዝሙር ጋር በተያያዘ በከተማው ትምህርት ቤቶች እየተከሰተ ያለውን የጸጥታ ችግር አስመልክቶ ከህብረተሰቡ ጋር ውይይት ያደረጉት ከንቲባዋ ወላጆች ልጆቻቸውን እንዲመክሩ አስጠንቅቀዋል። ከቀናት በፊት ጥያቄው የከተማው ነዋሪዎች ሳይሆን የጽንፈኞች ነው ማለታቸው ይታወሳል። ይህ ምላሻቸውም የምክር ቤት አባላትን ጨምሮ በርካቶችን ያሳዘነና ሐሳብ እንዲሰጡ ያደረገ ነበር። በከተማችን ባንዳንድ ትምህርት ቤቶች የኦሮሚያ ባንዲራና መዝሙር ጋር ተያይዞ ያጋጠመውን የጸጥታ መደፍረስ እንቅስቃሴዎች በተመለከተ ዛሬ በግልጽ ተወያይተናል ያሉት ከንቲባዋ የኦሮሞ ህዝብ በአፋን ኦሮሞ እንማር የሚለው ጥያቄ በከተማዋ ከተጀመረ 5 ዓመታት አስቆጥሯል ብለዋል። ጥያቄው በለውጡ ዋዜማ በዘመነ ኢህአዴግ መጀመሩን ጠቁመው በወቅቱ የኦሮምኛ ቋንቋ ለማስተማር ሲፈለግ ለዚህ የሚሆን ስርዓተ ትምህርት የአዲስ አበባ ከተማ ስላልነበራት የቋንቋው ማስተማሪያ ስርዓተ ትምህርት ከኦሮሚያ ክልል በውሰት መወሰዱን ተናግረዋል። ስለሆነም በስርዓተ ትምህርቱ ላይ እንደተቀመጠው በኦሮምኛ ቋንቋ ትምህርት ሲሰጥ የክልሉ ባንዲራ እንዲሰቀልና የክልላዊ መንግስቱ መዝሙር መዘመርን አያይዞ ባንድ ላይ እንደ ህግ የሚያስቀምጥ በመሆኑ ይህ ሁኔታ ትምህርቱ በሚሰጥባቸው አካባቢዎችም ሁሉ ላለፉት ዓመታት ሲተገበር ቆይቷል ብለዋል። ይሁን እንጂ በአንዳንድ አካላት ዛሬ እንደተጀመረ አስመስሎ በማቅረብና የአንድ ክልል ባንዲራና መዝሙር በተለየ ሁኔታ በግድ ለመጫን እየተደረገ ያለ ሙከራ አስመስለው በማቅረብ እየፈጠሩት ያለው ውዥንብር ትክክል አለመሆኑን ከህብረተሰቡ ጋር በግልጽ ተማምነናል ብለዋል ከንቲባ አዳነች አቤቤ። ሆኖም ይህ አጀንዳ ከአንድ ዓመት በፊት ለአዲስ አበባ ምክር ቤት በቀረበው ሪፖርት መሰረት አዲስ አበባ ኦሮምኛ ቋንቋ ብቻ ሳይሆን በሶማሊኛና ጋሞ ቋንቋዎች ማስተማር ስለጀመረችና ተጨማሪ ቋንቋዎችንም ለማስተማር የጀመረችው የስርዓተ ትምህርት ጥናት በመጠናቀቁ ይህ የግጭት አጀንዳ መሆን የለበትም በሚል ቀርቦ ሀሳብም ተሰጥቶበት ነበር ብለዋል። አሁንም በምክር ቤቱ ላይ ቃል ገብተን እንደነበረው ለአዲስ አበባ የተዘጋጀውን የቋንቋዎች ስርዓተ ትምህርት ጥናቱን አጥንተን ያጠናቀቅንና ወደ ውሳኔ መጣን በመሆኑ ህብረተሰቡና የትምህርት ማህበረሰቡ በእርጋታ ከጥፋት ኃይሎች ሴራ ራሱን እየጠበቀ እንዲቆይ ለማሳሰብ እወዳለሁ ሲሉ አስጠንቅቀዋል። በውይይቱ ተሳታፊ የነበሩ የህብረተሰብ ክፍሎች በአብዛኛው የትምህርት ቤቶች ስርዓተ ምገባ ተጠቃሚ የሆኑ ልጆች ወላጆች እንደነበሩም ያለን መረጃ ያሳያል። ከዚሁ ጉዳይ ሳንወጣ በአዲስ አበባ ትምህርት ቤቶች ላይ የኦሮሚያ ክልል ባንዲራ እንዲውለበለብና መዝሙሩ እንዲዘመር የሚደረገው ጥረት እንዲቆም አብን አሳስቧል። በአዲስ አበባ ትምህርት ቤቶች ላይ የኦሮሚያ ክልል ባንዲራ እንዲውለበለብና መዝሙሩ እንዲዘመር የሚደረገው ጥረት በአስቸኳይ እንዲቆም የአማራ ብሔራዊ ንቅናቄ አብን አሳስቧል። ፓርቲው የአዲስ አበባን ወቅታዊ ሁኔታ አስመልክቶ ትናንት ማምሻውን መግለጫ አውጥቷል። የመግለጫው ሙሉ ቃል እንዲህ ይነበባል። ላለፉት 3 አስርት ዓመታት በሀገራችን ሰፍኖ የነበረውን የአፓርታይድ አገዛዝ ለውጦ ዲሞክራሲያዊ ስርዓት በማስፈን እኩልነትና ፍትሐዊነትን ለማረጋገጥ እንደ ሀገር በርካታ መስዋዕትነት የተከፈለና በብዙ ጣሮዶች ውስጥ የታለፈ ቢሆንም ሁኔታዎች ዛሬም ከድጦ ወደ ማጡ እየሆኑ ፈተናዎችም እየበረቱና አዳዲስ ችግሮች እየተፈጠሩ በአሁኑ ወቅት በሀገራዊ ህልውናና ሀገራዊ አንድነታችን ላይ አደጋ የጋረጡ ፈተናዎች ለማያባራ ቀውስ ዳርገውን እንደ ሀገር እየታመስ እንገኛለን ይላል። ይህን በህዝባችን ላይ እየደረሰ ያለውን ምስቅልቅል የማስቆም ኃላፊነት ያለበት መንግስት በአሸባሪና አፍራሽ ኃይሎች ላይ ጨርሶ የበላይነት መያዝ ባለመቻሉ ህግና ስርዓት እንዲሁም ተጠያቂነት ለማስፈን ቁርጠኛ ባለመሆኑና ፍላጎትም የሌለው በመሆኑ እኩልነትና ፍትህን ለማስፈን ዳተኛ በመሆኑና ኃላፊነቱን ባለመወጣቱ እንዲሁም ውስጠ መዋቅሩ የአፍራሽ ኃይሎች መደበቂያ ዋሻ በመሆኑና እንዲሁም መንግስታዊ ሽፋን የተላበሱ አፍራሽ ኃይሎች የችግሮቻችን መነሻና አባባሽ በመሆናቸው ችግሮች እየተወሳሰቡ እንዲሄዱ አድርጓል። በአሁኑ ወቅት በፌዴራል መንግስት መዋቅር ውስጥ በመሸጉ እኚሁ አፍራሽ አካላት በአዲስ አበባ ከተማ አስተዳደርና በኦሮሚያ ክልል የመንግስት መዋቅርን የሚዘውሩ አካላት መካከል የተናበበ ቅንጅት ምክንያት እየተባባሱ ካሉ ቀውሶች አንዱ በአዲስ አበባ ከተማ አስተዳደር ትምህርት ቤቶች ላይ የኦሮሚያ ክልላዊ መዝሙርና ባንዲራን በኃይል ለመጫን እየተካሄደ ያለው የማን አለብኝነት አፍራሽ ዘመቻ ቀዳሚው ነው። የእነዚህ መንግስታዊ ኃይሎች ቅንጅት በአዲስ አበባ ከተማ እየተፈጸመ ያለውን ነውር ባንዲራ በጉልበት መስቀልና የባርነት መዝሙር በግዴታ ለማዘመር መሞከር ብቻ ሳይሆን ጨቅላ ህጻናትን ኦሮሞ የሆኑና ኦሮሞ ያልሆኑ በሚል የከፋፋይ አገዛዝ ደንብ ጭምር እያስፈጸመ ይገኛል። የኦሮሚያ ክልል ባንዲራን በጉልበት ሰቅሎ የባርነት መዝሙር ህጻናቱን ለማዘመር የኦሮሚያ ክልል አድማ ብተና ፖሊስ ኃይል ለመጠቀም መሞከሩ ህገወጥና ኢሞራላዊ ድርጊት ከመሆኑን ባሻገር ለቅኝ አገዛዝ ምኞቱ ሲል የመዲናዋን የነገ ተስፋዎች በመለያየት ፖሊሲ እያመከነ ያለበት ሁኔታ በፍጹም የሚወገዝ ነው። ይህ ከህግም ሆነ ከፖለቲካ መርሆች አንጻር ተቀባይነት የሌለው ድርጊት እየተከናወነ ያለው መንግስት በሀገሪቱ የተለያዩ ክፍሎች የተከሰቱ ሰብአዊ ቀውሶችና በሽብርተኛ ድርጅቶች እየተፈጸሙ ያሉ የጅምላ ጭፍጨፋዎችን ለማስቆም
ለማቆም ቁርጥ አንነት ባጣበት ወቅት በመሆኑ ሀገርቱ ከዳርም ከመሃልም በተለኩሰ ግጭት ወደማያባራ ሁሉን አቀፍ ቀውስ እንድትቀጥል እየዳረጋት መሆኑ ያሳስበናል። ፖለቲካዊ ቀውሱና መስቀልቅሉ ወደ ታችኛው ህብረተሰብ ክፍል እንዲወርድና የአዲስ አበባ ከተማ ህዝብ የሰላም አየር እንዲደፈርስ ያደረገ መሆኑን እጅጉ ያሳስበናል። ይህ ተግባር የከተማዋን ነዋሪ ለአካልና ለመንፈስ ያለመረጋጋት መዳረጉን የመማር ማስተማር ሂደቶች መስተጓጎልን በመምህራንና ተማሪዎች ላይ ጥቃት እስርና እንግልት ማስከተሉን በከተማው ውስጥ ያሉ የዓለም አቀፍ ዲፕሎማቲክ ተቋማትን በስጋት ውስጥ እንዲወድቁ ማድረጉን እንዲሁም የህዝባችንን ማህበራዊ ትስስር የሚያላሉ ፖለቲካዊ እንቅስቃሴዎች መፍጠሩን አብን ይገነዘባል። በመሆኑም አንደኛ የኦሮሚያ ክልል መግለጫ የሆኑትን መዝሙርና አርማን የአዲስ አበባ ከተማ ህፃናት ተማሪዎች በግድ እንዲዘምሩና እንዲያውለበልቡ በማድረግ የመላው ሀገሪቱ መዲና እንዲሁም የዓለም አቀፉ ማህበረሰብ አፍሪካዊ የዲፕሎማሲ ማዕከል የሆነችውን ከተማ የግጭትና የብጥብጥ ማዕከል እንድትሆን የሚደረገው የጸባጫሪ አካሄድ አብን ያወግዛል፣ በአስቸኳይ እንዲቆም ይጠይቃል። ሁለተኛ የችግሩ ጠንሳሽና አስፈጻሚው የኦሮሚያ ክልልን ህገወጥና ኢፍትሃዊ የፖለቲካ ፍላጎት በአዲስ አበባ ከተማ አስተዳደር ነዋሪዎች ላይ በግዴታ በመጫን የከተማውን ሰላም እየረበሹና የህዝብ ለህዝብ ግንኙነቱን እያሻከሩ የሚገኙት ዋነኛ ተዋናዮች በፌደራል መንግስት የተለያዩ እርከኖች መሽገው የሚገኙ ህዝብ ታግሎ የጣለውን የትናንቱን የጭቆና አገዛዝ መልሶ እንዲመጣ በተለያየ አካሄድ ሀገርና ህዝብን የማተራመስ አጀንዳን ባነገቡ አካላትና መሰል በኦሮሚያ ክልል አስተዳደር ውስጥ በገሃድ የሚታይ ሸኛዊ መዋቅር በቅንጅት የሚፈጽሙት ሆኖ ሳለ ችግሩን በሌሎች አካላት ላይ ለማላከክ መሞከር ተቀባይነት የሌለውና ለችግሩ መፍትሄ ለማበጀት የማይችል መሆኑን አብን ያምናል። ሶስተኛ በተያዘም በአድርግ አታድርጉ ዝግቦች የተነሳ በተፈጠሩ ግጭቶች ለሴር የተዳረጉ አካላትን በአፋጣኝ በመፍታት መንግስት ሰላም የማውረድ ኃላፊነቱን እንዲወጣ አብን ይጠይቃል። አራተኛ የአዲስ አበባ ከተማን የአፍሪካና የመላው ዓለም ዲፕሎማሲ ማዕከልነት የሚጻረር በብሔር ፖለቲካ ቅኝት የሚዘወር የአንድ ክልልን አስተሳሰብ በኃይል ለመጫን የሚደረገው ጥረት እንዲቆምና በመዲናችን የሚገኙ የዓለም አቀፍ የዲፕሎማሲ ማህበረሰብ አባላት ከደህንነት ስጋት ነጻ እንዲሆኑና የሀገሪቱ ገጽታ እንዳይጠለሽ መንግስት ኃላፊነቱን እንዲወጣ አብን ይጠይቃል። አምስተኛ በስራ ላይ ባለው ህገ መንግስትና በአዲስ አበባ ቻርተር ድንጋጌዎች በአዲስ አበባ ላይ የአንድ ክልል አርማና መዝሙር በግድ መጫንን የማይፈቅድ በመሆኑ የፌደሬሽን ምክር ቤት የአዲስ አበባ ምክር ቤትና ሌሎች ባለድርሻ አካላት ለችግሩ የማስተካከያ እርምጃ እንዲወሰድ ኃላፊነታቸው እንዲወጡ አብን ይጠይቃል። በመጨረሻም ፓርታችን የአማራ ብሔራዊ ንቅናቄ አዲስ አበባ ከተማን የቀውስ ማዕከል ለማድረግ እየተውተረተሩ ያሉትን አካላት ምኞት ባጭር ይቀጭ ዘንድ ሰላማዊ ትግሉን እንዲቀጥልና ከመቼውም ጊዜ በበለጠ አንድነቱን እንዲያጠናክር ለመላው የአዲስ አበባና የኢትዮጵያ ህዝብ ጥሪውን ያስተላልፋል ይላል የአማራ ብሔራዊ ንቅናቄ አብን ያወጣው መግለጫ። አድማጭ ተመልካቾቻችን ከኢትዮ ኢምፓክት የለቱ መረጃዎቻችን ተጠናቀዋል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብነታችን ይቀጥል። አብራችሁን ስላላችሁ እናመሰግናለን።